ቀጣዩ ክፍል ከጌታ የምንማረው ከእርሱ የምንማረው ሌላ ምንድን ነው ምን ያህል ክርስቶስ ለተሰጠው ተልኮ ለመጣበት ተልኮ ራሱን የሰጠ ሰው እንደነበረ እንመለከታለን አንዱ ከጌታ የምንማረው የምንማረው ምናልባትም ስድስተኛው ክፍላችን ተልኮ ተኮር ነበር ክርስቶስ በምድር ላይ በቆየባቸው ቆይታዎች በተለይም ደግሞ አገልግሎቱን ከጀመረበት ጊዜ ጀምሮ ያንዳንዱን ቀን ስንመለከት ወይም ደግሞ ያንዳንዱን የወንጌላት ክፍል ስንመለከት ክርስቶስ ሁለንተናው ተልኮ ተኮር ነበር ንግግሩ ምሳሌዎቹ ትምህርቱ ሁሉም ነገር ተልኮ ተኮር ነበር ስለዚህ ቤተክርስቲያን እንደ ክርስቲያን ግለሰብ እንደ ግለሰብ ቤተሰብም እንደ ቤተሰብ ከኢየሱስ ክርስቶስ ልንማር የሚገባንና በህይወታችን ልንተገብረው የሚገባን በምድር ላይ በምንኖረው አጭር የህይወት ቆይታ አጭር ዘመን ልንከውነው የሚገባን ስራ ሰቶናል ተልቆ ሰቶናል አላማ አለንኛ በምድር ላይ አላማ ተልኮ አለኛ በመድር ላይ ሰማያዊ ተልኮ መንፈሳዊ ተልኮ አለኛ በመድር ላይ እግዚአብሔር እንድንከውነው የሰጠን የሰጣን እሱን የምንከውነው ደግሞ ደሞ ከኢየሱስ ክርስቶስ በመማር ቢሆን ይበልጥ ፍሬያማ እንሆናለን በዮሐንስ ወንጌል እንዲህ የሚል ቃል አይነ አይናሽውኑ ልጅ ምራፍ ዘጠኝ ቁጥር አራት ከመጀመሪያ ጀምሮ ለንቦ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ደቀ መዛሙርቱ መምር ሆ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው እርሱ ወይስ ወላጆቹ ብለው ጠየቁት ኢየሱስም እንዲህ ብሎ መለሰ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ይለዋል ጥያቄው አይነ ስውር ሆኖ ስለተወለደው ሰው የተነሳ የሐዋርያ ጥያቄ ነው አይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው የኃጢአት ስለመለኮት መስራት ያሰቡ ይመስላል ሰዎች መከራ ሲደርስባቸው ማን በሰራው ኃጢአት ነው መከራ የሚደርስባቸው የሚለውን የኃጢአት ስለመለኮት ወይም ደግሞ የመከራ ስለመለኮት ለማዳበር የፈለጉ ይመስላል ከጌታ አፍ ሰምተው ምክንያቱም በአይሁድ እንዲህ አይነት ነገር የተለመደ ነበረና ኢቭን ሌላ ቀርቶ ኢዮብን እንኳን ስናጠና እዮብን እንኳን ሲከሱት የነበሩት ወላጆቹ ኃጢአትን ሳይሰራ የተቀጣ የለም የሚል ጥያቄ ያነሳሉ ሳይበድል እግዚአብሔርን ሳሳዝ የተቀጣ የለም አንተም ኃጢአ ሰርተ እንደሆነ ህይወትን መርምር የሚል አይነት መልእክት ሲያስተላልፉ እንመለከታለን ደቀ መዛሙርት ይህን ነው የሚሉት ማነው ኃጢአት የሰራው ኢየሱስ ሲመልስላቸው ለጥያቄያቸው ቀጥተኛ የሆነ ስነ መለኮታዊ መልስ አልሰጣቸውም ምንማት ማለት ኃጢአት ማለት አንድ ሁለት ሰዎች አላላቸውም መከራ ማለት በዚህ በዚህ ይመጣ አላላቸውም ይህ ሰው እንዲህ የሆነው በቤተሰቦቹ ወይም በራሱ ኃጢአት ሳይሆን እግዚአብሔር ስራ በእርሱ እንዲገለጥ ነው አንዱም የመጣውበት ተልኮ ይህ ነው አለው ኢየሱስ ክርስቶስ ክብር ለስሞ ይሆን ክብር ለስሞ ይሆን የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት ቀን ሳለ የላከኝ ሥራ ላደርግ ይገባኛል ማንም ሊሰራ የማይችልበት ሌሊት ትመጣለች አላቸው በዓለም ሳለው የዓለም ብርሃን ነኝ ቤተ ክርስቲያኔን ማሰብ አለባት ቀን ሳለ ሳይመሽ ሳይጨልም ሳይረፍድ ሳይረፍድ ሰዓቱ ሳይሄድ ግርግር ሳይፈጠር የመምጣቱ ጥሩምባ ሲነፋ ግርግር ሳይፈጠር ትርምር ሳይፈጠር ጊዜ ሳለ ቀን ሳለ በእያንዳንዳችን ህይወት ውስጥ የማድረግ አቅም ሳለ ጉልበት ሳለ አይናችን ሳይደነግ ጆሮችን መስማት ሳያቆም ምክራችን መራመድ ሳያቆም ቀኑ ደርሶ ደግሞ ያው የሚባለው ሰው ሬሳ ተብሎ ሳይሄድ ወደ ዘላለማዊ ስፍራዎች ሳይሄድ ቀን ሳለ የላከኝን ስራ ስራ ዘንድ ይገባኛል ይህ ቀን ዛሬ ለእኛም ቀናችን ነው ኢየሱስ ቀኔን ያለው ቀን ለቤተ ክርስቲያን ቀናችን ነው ከእሱ መማር አለብን ከእሱ መማር አለብን ቀን ሳለ ሳይመች ሳይጨልም ማንም የማይሰራባት ጨለማ ሳትመጣ ድንግዝግዙ ሳይመጣ ተልኮ ንፈጽማለ ለ ተልኮ ስለዚህ ቁጭ ብሎ ለእነሱ ስለ አይነ ስውሩ ልጅ የመከራው የአይነ ስውሩነቱን ምክንያት ስለ መለኮት ከሚያስተምራቸው ይልቅ የአጢአት ስነ መለኮት የመከራ በጭንቄ ማለፍ ምክንያት ስለ መለኮት ከማስተማር ይልቅ የሚሻለው ምንድነው ነው ተልኮን መፈጸም ነው ተልኮ ደግሞ የኢየሱስ ክርስቶስ ይህነበረ ቀን ሳለ ሳይጨልም ጊዜው ሳያበቃ የጌታን ስራ ሰርቶ ማለፍ ከጌታ ምንድ የምንማረው ጊዜ ማባከን ሰዓት ማባከን በተለየ ምክንያት ጌታ ያልሰጣንን ስራ እየሰራን ያልተቀበልነውን አገልግሎት እያገለገልን መዋል በማይገባን ስፍራ እየዋልን እያመሸን አቅማችን ዝሎ ደክመን ወደ እንድንሄድ የጌታ ፈቃድ ነውን ምንድነው ከእሱ የምንማረው ባልተለካ የድሜ ልክ ውስጥ ነው የምንኖረው ልኬታውን በማናውቀው ወቀኑን ቁጥሩን በማናውቀው የድሜ ማቀፍ ውስጥ ያለ ነው የመምጫውን ጊዜ በማናውቀው የመምጣቱን የመስራች በመጠበቅ ሂደት ውስጥ ያለ ነው እንደሚመጣ እናምናለን ተነግሮናል እየጠበቅ ነው አለ ነገና ስለዚህ በሁለቱ ማከል ነው ተማጠንን እያለ ነው በዚህ ሂደት ውስጥ አላማችን ምንድነው ነው በምድር ስንኖር ለምንድ ነው በምድር እንደ ክርስቲያን ለምንድ ነው በምድር የምንኖረው እንደ ክርስቲያን ቀኑን እንዴት ነው ልንል የሚገባ ከጌታ ምንድ ነው የምንማራው እንዴት ነው ተልኮን የፈጸመው ኢየሱስ ክርስቶስ በጣም የሚገርመኝ የማርቆስ ወንጌል ከምራፍ አንድ ጀምሮ የሚገርመኝ ቃል አለ ወዲያው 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 የሚል እነዚህ ወዲያው እዚህ መጽሐፍ ያሉ በጣም ብዙ ወዲያው የሚላቸው ክፍሎች ኢየሱስ ክርስቶስ ከአንድ ድርጊት ወደ ድርጊት እንዴት ረፍት ሳይሰጥ የቀናት የሳምንታት የአመታት የወራት ጋፕ ሳይፈጥር ወይም ክፍተት ሳይፈጥር ከአንዱ ወደ አንዱ እየተሸጋገረ እየዘለለ እንደሄደ የሚያሳይ ነገር ነው ጉዳዩ አጭር ጊዜ ስለሆነ ቶሎ ማለቅ እንዳለበት ቶሎ መስራት እንዳለበት የምንማርበት ነው ወዲያው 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 የሚል ታነባላችሁ ማርቀስ ወንጌልን ምራፍ አንድ ጀምሮ ስታነቡት በሁሉም ምራፎች እንዲያ ስትሄዱ ብዙ ወዲያዎች አሉ ወዲያው ወዲያው የሚል ለምን ስራው ጊዜ የሚሰጥ አይደለም ተልኮ በመቀመጥ ጊዜ በማሳለፍ በመዝናናት የሚፈጸም አይደለም ምክንያቱም ቤተክርስቲያን እግሯን ሰብስባ በተቀመጠች ቁጥር ተልቋን ባልፈጸመች ቁጥር የራሱን ተልቆ ደግሞ እየፈጸመና እያስፈጸመ ደግሞ ያለ ሌላ የወንጌል ተቃራኒ የእግዚአብሔር መንግስት ተቃራኒ ጠላት እንዳለ ልትገነዘብ ያስፈልጋል ጸሎታችን ራስ ተኮር መሆን የለበትም መዝሙራችን ራስ ተኮር መሆን የለበትም ህብረታችን ራስ ተኮር መሆን የለበትም ሁሉ ነገራችን ከተልኮ ጋር የሚገናኝ ከሆነ እድለኞችን ነን ሁሉ ነገራችን ደቀ መዝሙር እንኳን የመሆናችን ሂደት ከተልኮ ጋር ሲገናኝ ውበት ይኖረዋል በደቀ መዝሙር ህይወት የሚገለጠው የጌታ ብርሃንነትና ጨውነት በደቀ መዝሙርነት የሚገለጠው የቅድስናና የጽድቅ ህይወት እያሰብን ብርሃንና ጨው ሁነን አለምን ከማትረፍ ጋር የሚሞቱን የሚታረዱትን ከማትረፍ ጋር ሲሆን ደቀ መዝሙርነት ራሱ ተልኳችንን እንጃሳካ እንደሆነ ልናምግግባል ክትትል ትምህርት ማስተማር ብቻ አይደለም ደቀ መዝሙር መሆን በራሱ ወንጌል መስበክ ብቻ አይደለም ሰዎችን በማጥመቅ በማሻገር ብቻ አይደለም እስከ ክርስቶስ ቀን ድረስ ፍጹም ላ ስኪ የምናደርገው በሙሉ በተልእኮ ማዕቀፍ ስር ያለ የቤተ ክርስቲያን ስራ እንደሆነ ልንረዳ ያስፈልጋል ወንጌል ሰብከን ብቻ እንዲሰሙ አድርገን የምንተውበታለም ተልኳችንም ሰዎች ጌታ እንዲቀበሉ የማድረግ ደቀ መዝሙር የማድረግ ብርሃና ጫው እንዲሆኑ የማድረግ በቅድስና እንዲመላለሱ በጽድቅ እንዲመላለሱ ማድረግ መልሰው ደግሞ እነሱ መልእክተኞች እንዲሆኑ ማድረግ የቤተክርስቲያን ተልኮ ከጌታ የምንማረው ይህንን ነው ጊዜን በአግባቡ በመጠቀም የተሰጠውን ስራ መስራት ጊዜን በአግባቡ በመጠቀም የተሰጠውን ሀላፊነት መወጣት ጊዜን በአግባቡ በመጠቀም ለመጣበት አላማ ለተላከበት አላማ የተሰጠውን ጊዜ መጠቀም ከጌታ የምንማረው ትልቁ ትምህርት ነው ሌሊት ይሰራል ቀን ይሰራል መንገድ ዳር ይሰራል በገበያ ይሰራል መንደር ውስጥም ይሰራል ባህር ላይ ይሰራል ምንም የማይሰራበት አለ ክርስቶስ ካለ ተልኮ አለ ማለት ነው ክርስቶስ ካለ የሚከነወን ነገር አለ ክርስቶስ ካለ የሚፈጸም ድርጊት አለ ለምን ክርስቶስ ከተልኮ ውጭ ማየት አይቻለም ክርስቶስን ከማንነቱ ከመጣበት ጉዳይ ውጭ ማየት አይቻለም ወገኖቼ ሁሌን ማሰብ ያስፈልጋል በተሰጠኝ የተልኮ መስመር ውስጥ ነኝ ወይ ክርስቶስ ከሱ የተማርኩት ይህንን ነው ባገለገለበት ጥቂት ዓመታት ውስጥ ያባከነው ጊዜ አልነበረም ቀን ሳለ የላከኝን ስራ የሰራ ዘንድ ይገባኛል በማለት ምን ያህል የሚመጣው ጨለማ ለስራ እንደማይሆን ያኔ ሲጨልም መስራት እንደማይችል ነገር ግን ዛሬ በህይወት ያለ ስትንፋስ እያለው ሊሠራ እንደሚገባው እንደተናገረ በመረዳት ሁሌን ማሰብ ያስፈልጋል ቀኔ ነው ዛሬ ዛሬ መስራት አለብኝ ነገን አላውቀውም ብዙ ነገሮቻችን ለነገ በቀጠሮ ያድራሉ። ለነገ ማነው ህይወቱን በእጁ ሰፍሮ የያዘ ነገን ስለመኖሩ እርግጠኛ የሚሆን ማን አለ የምንኖረው በእግዚአብሔር ፈቃድ ከሆነ ቀናችንም ማታችንም ሰዓታችን ሰከንዳችን ደቂቃችን ውሏችን አመታችን በእግዚአብሔር ፈቃድ ውስጥ ከሆነ ያንዳንዱን ቀን ማሰብ ያስፈልጋል ከተልእኮ ጋር በተገናኘ ህይወት መኖር ያስፈልጋል ብርሃን እና ጨው ለመሆን በወሰነ ማንነት መኖር ያስፈልጋል ቤተ ክርስቲያንም ካልተሰጣት የቤት ስራ ውስጥ ወጥታ ለእግዚአብሔር ክብር ወደ መሆን ልትመጣ ያስፈልጋል ዮሐንስ ወንጌል ምራፍ አራት ቁጥ 34 ላይ የሚያስገርም ሀሳብ እናያለን ክርስቶስ ከሳምራዊቷ ሴት ጋር ባሳለፈ ጊዜ ደቀ መዛሙርት ርቧቸው ምግብ ፍለጋ ሄደው ሲመለሱ ምግብ እንዲበላ ይለምኑታል ይህም ሲሆን ሳለ ደቀ መዛሙርቱ መምር ሆይ ብላ ብለው ለመኑት እርሱ ግን እናንተ የማታውቁት የምበላው መብል እኔ ያለኝ አላቸው ዮሐንስ ወንጌል ቁጥር 31 ጀምሮ ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት የሆንን ተባባሉ ኢየሱስም እንዲህ አላቸው የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አላቸው ተልኮ ወይ ምግቤ ነው ተልኮዬ ረሃቤ ነው ተልኮ ደግሞ መፈጸሜ ጠጋቤ ነው ሲላቸው አልገባቸውም ደቀ መዛሙርት عالترد أم تمرت أمك أما زامورت مَنْ منفساوي لمن مد مت أمدك أما የተሰጣቸው የሰጣቸው ተልኮ ሊሰጣቸው ያለው ኃላፊነት ራባቸው ጥማታቸው ሊሆን እንደሚገባ ገና አልተረዱም ደቀ መዛሙርት ያ መንፈሳዊ ራብ እንደሆነ መንፈሳዊ ጥማት ሊሆን እንደሚገባ አልተረዱም የኢየሱስ ክርስቶስ ደቀ መዛሙርት እሱ ስለሚያወራው ስለ መንፈሳዊ ረብና ስለ መንፈሳዊ መብል ነው እነሱ የሚያወሩት ደግሞ ስለ ስጋዊ ራብና ስለስጋዊ ምግብ ነው ትልቅ ልዩነት አለ እኛ ከዚህ ክፍል ምን እንማራለን ራባችን እንጀራ ብቻ መሆን አለበት ጥማታችን ውሃ ብቻ መሆን አለበት ተልኳችንስ የሰጠን ተልኮስ እንድንፈጽመው የሰጠን ተልኮስ ከጌታ ምን እንማራለን ጌታ ራቡ ወንጌል ነበር ጥማቱ ወንጌል ነበር ደቀ መዛሙርት ራባቸው እንጅና ነበር ጥማታቸው እንጅና ነበር ውሃ ነበር እስኪረዱ ድረስ ስለ ወንጌል ወደ መራብና መጠማት እችመጡ ድረስ ኢየሱስ ክርስቶስ ያላቸው አስገራሚ ነገር ነው የእኔስ ምብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው ቤተ ክርስቲያን ሁል ጊዜ ማሰብ አለባት ምን ያህል ከእርሱ ተልኮ መጥቶ እንደላከኝ የሱን ፈቃድ የተላኩበትን ዓላማ እየፈጸምኩ ብላ መጠየቅ አለባት እውነት ለመናገር ምናልባት ድፍረት ባይሆንብኝ ከየትኛውም ዘመን ይልቅ ኢትዮጵያ ውስጥ እጅግ በጣም ብዙ አብያተ ክርስቲያናት የበዙበት ከመቼውም ዘመን ይልቅ ባለራእይ የሆኑ አገልጋዮችንን የሚሉ ወጣቶችና ሴቶችና ወንዶች የተነሱበት ሐዋርያት ከመቼውም ጊዜ በላይ በቁጥር የሚጠቀሱበት ነቢያት ሴቶችና ወንዶች ከመቼውም ጊዜ በላይ በቁጥር የሚጠቀሱበት መጋቢያና ወንጌላዊ አስተማሪዎችም እንዲሁ ከመቼውም ጊዜ በላይ በኢትዮጵያ ቤተክርስቲያን በቁጥር የሚጠቀሱበት በቤተ እምነት ደረጃ ደግሞ ከመቼውም ጊዜ በላይ ቁጥራችን የበዛበት ከመንግስት እንኳን ለምናገኘው ፈቃድ ስም እስኪቸግረን ድረስ የደረስንበት ዘመን ነው ዘመን በየሰፈራችን የቤተ ክርስቲያን ስም ለጥፈው ስራ የጀመሩ ወጣቶች እናያለን ጎልማሶችን እናያለን ወንዶችና ሴቶችን እናያለን ብዙ ርቀት እንሄድ። በአንድ ህንፃ ላይ እንኳን ሶስትና አራት ቤተክርስቲያን ቤተክርስቲያን የሚል ስም የተሰጣቸው ራእይ አለም የተነሱ ወጣቶች ሲያገለግሉ ሲገለገሉና እናያለን በአንድ መንደር ውስጥ በአንድ ፌርማታ ውስጥ ርቀቱ ውስጥ ሁለት ሶስት ቤተክርስቲያን ማግኘት አሁን ከባድ አይደለም ብዙ ሩቅ ሳንሄድ የምንካፈልበትን ቦታ ማግኘት በቤተ ክርስቲያን ስም በጣም ቀላል ነው መሰረታዊ ጥያቄ ግን እሱ አደለም በዚህ ልክ በዚህ ልክ በዚህ ብዛት ልክ ነብይ ብዛት ልክ ወንጌላዊ አስተማሪ እረኛ ብዛት ልክ አገልጋዮች ብዛት ልክ ባለራእዮች ብዛት ልክ ተልኮ እየሮጠ ነው ወይ ራባችን ወንጌል ነው ወይ ጥማታችን ወንጌል ነው ወይ እንቅልፍ የሚነሳን ወንጌል ነው ወይ እውነት ራእያችን ከጌታ የተቀበል ነው አንተ እሱ እንደላከኝ እኔ ላኳችሁ ያለው ምራፍ 17 ዮሐንስ ወንጌል እንዲሁ የተላክነን ወይ ብራንና ጨው ለመሆን በወንጌል እውነት ዓለምን ለመማረክ ከእርሱ በተማር እውነት ለመማረክ ለማስተማር ወንጌል መንግስቱን ለማስፋት በተልኮ ሰቶን የተንቀሳቀስንን ወይ እውነት እርሱ በረሃብ በጥማት ውስጥ ነው እነሱም ስጋዊ ምግብና መጠጥ ሲፈልጉ ረሃቤና ጥማቴ ወንጌል ነው ነፍስ ሰው ነው ብሎ እንደሄደ እናንተ ማታውቁት ምግብ አለኝ እንዳለ መብል አለኝ እንዳለ እውነት እነዚህ ወይም እነዚህ ሁሉ አብያተ ክርስቲያናት ባለ ራእዮች አገልጋዮች መንፈሳዊ ረሃባችን ወንጌል ያልሰሙ ሰዎች ናቸው መንፈሳዊ ጥማታችን ወንጌልን ያልሰሙ ሰዎች ናቸው እርካታችንስ ከብርሃን ከጨለማ ወደ ብርሃን ሰዎች ሲመጡ ነው ደስታችንስ ሰዎች ከጨለማ ወደ ብርሃን ሲመጡ ነው ወንስ የገንዘብ ጉዳይ የክብር ጉዳይ የዝና ጉዳይ የእውቅና ጉዳይ ነው ባለራይ ምግቡ ወንጌል መሆን አለበት ራቡ ወንጌል መሆን አለበት ጥማቱ ወንጌል መሆን አለበት የሚደክመው ለወንጌል መሆን አለበት ብርታቱም ወንጌልን ሲፈጽም መሆን አለበት ደስታው ወንጌል መሆን አለበት ሀዘኑም ወንጌል እንደሚገባ ነገር መሆን አለበት ከዚያ ያለፈ ተወልዶ አድጎ አግብቶ ወልዶ አርጅቶ መሞት የሰውነት ባህሪ ነው እሱ የሰውነት መገለጫ ነው ከክርስቶስ የምንማሩ ይህን አይደለም ክርስቶስ ተወለደ አደገ አደለም የምናነበው ለተልኮ ሞተ ለተልኮ ተራበ ለተልኮ ተጠማ ለተልኮ ዋጋ ከፈለ በዚህ ምድር ላይ ካለች ድረስ ለተልኮ ትክክለኛ ምሳሌ መሆን የሚችል ልንማረው የሚገባን ከክርስቶስ የበለጠ ማንም የለም ማንም የለም ደማችን ውስጥ ሊገባ ይገባል አጥንታችን ውስጥ ሊገባ ይገባል ሀሳባችን ውስጥ ንግግራችን ውስጥ መዝሙራችን ስብከታችን ውስጥ ሊገባ ይገባል ህልማችን ውስጥ ሊገባ ይገባል ክርስቶስ የነበረው የወንጌል ራብ ጥማት ብቻ ሆኖ ማለት የለበትም እነሱ ወዳሉበት በመሄድ መከሩ ብዙ ነው የሚለውን እውነት ስናነብ ክርስቶስ ምን ያህል ራቡን ሊያጠግብ የሚችል ጥማቱን ሊያረካ መልስ የሚያገኝበት መንጋ ማዕከል እንደገባታ ያላቸው መከሩ ብዙ ነው መከሩ ነጥ አላቸው ኢየሱስ ክርስቶስ ስለዚህ ከዚህ በላይ ምን ጥጋብ አለ አላቸው ከዚህ በላይ ምን እርካት አለ አላቸው ኢየሱስ ክርስቶስ ይህንን ከማየት በላይ ምን እንጀራ አለ ምን ውሃ አለ ምን አይነት ጥጋብ አለ ለአንድ ክርስቲያን ለአንድ ቤተ ክርስቲያን አለ ኢየሱስ ክርስቶስ ስለዚህ ከክርስቶስ የምንማረው ከጌታ እንድንማር የሚፈለገው ክርስቶስ በቆየበት የምድር ቆይታው ምን ያህል ለተላከበት ተልኮ ለተሰጠው አደራ ለተቀበለው አቅንትነ አደራ ዋጋ ከፍሎ ነፍሱን እስከ መስጠት ድረስ መስዋዕት ሆኖ ተልእኮን ተፈጸመ እንዳለ ሁሌ ማሰብ ያስፈልጋል ሁሌ መማር ያስፈልጋል ሁሌ ደግሞ ይህንን ለማድረግ መትጋት ያስፈልጋል እግዚአብሔር የሚከብረው በዚህ ነው እግዚአብሔር የሚደስተው በዚህ ነው የተላክንበትን ዓላማ በአግባቡ መፈጸም ስንችል ወደ ዓለም እንደላከኝ ምራፍ 17 ዮሐንስ ወንጌል ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳችሁ አለ ወደ ዓለም ከሄድን ስራ አለን ማለት ነው ከዛስ ተፈጸመ ብሎ ስለደረሰ በክርስቲያንም አንድ ቀን ክርስቶስ ሲመለስ ተፈጸመ አበቃ የሚለውን መዝሙር ለመዘመር አቅም እንድታገኝ ስራዋ እንዳይቋረጥ እንዳይበላሽ ምናውኑ እንዳይቀር ምድራዊ ብቻ እንዳይሆን አፈር አፈር እንዳይሸት መጠንቀቅ ያስፈልጋል በዚህ አጋጣሚ በብዙ በሽማግሌም ሆነ በመጋቢ የምትመራ ቤተክርስቲያን በባለራእዮች የምትመራ ቤተክርስቲያን ክርስቶስ ለቤተክርስቲያን ከሰጠው ራእይ ውጪ ሌላ ራእይ የለም አንድ ራእይ ነው ለቤተ ክርስቲያን የተሰጠው የትኛውም አገልጋይ ትኛውም ቤተ ክርስቲያን ሊፈጽመው የሚገባው አንድ ራእይ ነው የጠፉትን መፈለግ የሰው ልጅ የጠፉትን ሊፈልግ መጥቷልና አለ ክርስቶስ በምድር ላይ ያደረገው ትልቁ ነገር ይህን ነው የሰው ልጅ የጠፉትን ሊፈልግ መጥቷልና ነፍሱን ለብዙዎች ቤዛ ሰጥቶ የጠፉትም ለማዳን መጣ የሰው ልጅ የትኛውም ሰው የትኛውም አገልጋይ የትኛውም ቤተ ክርስቲያን ራእይ ያለኝ ትበል ራእያ ክርስቶስ ከሰራው የተለየ ከሆነ ጥንቃቄ ያስፈልጋል ማስተዋል ያስፈልጋል እንጠይቅ ራሳችንን በእርግጥ ከክርስቶስ በተማርኩት እውነት ተልኮወይም በአግባቡ እየፈጸምኩ ነው በግል በቤተሰብ በቡድን በቤተክርስቲያን ደረጃ ይህ ጥያቄ መጠየቅ አለበት እግዚአብሔር ቤተክርስቲያን በምድር ላይ እንድሰነበት ሲፈቅድ የፈቀደበት ምክንያት አላማው ተልኮ በምድር ላይ እንዲፈጸም ነው ሉቃስ ምራፍ 10 ቁጥር 16 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መቷልና አለ ምን እንማራለን ማንን ነው እየፈለግን ያለ ነው የጠፉትን ነው ወይስ ባለጠጎችን የተማሩትን ብቻ ነው የምንፈልገው ወይስ ያልተማሩትን አንድ የቤተ ክርስቲያን ውስጥ ተፈጥሮ ነበር በበራፋቸው ላይ ድዎችን እያስቀመጡ ባለጠጎችን ወደ ውስጥ ያስገቧቸው ነበር ያዕቆብ ተቆጣ በያዕቆብ መጽሐፍ ላይ እናነባለን አሁንም ቢሆን እንደዛ ነው በእኛ ዘመን ለሀብታሞች ያለን አመለካከት ለድዎች ያለ አመላከት ክርስቶስ እኩል እንደሞተ እንኳን እስከማናስብ ድረስ በደሙ ውስጥ እንኳን ልዩነት ያለ እስኪመስለን ድረስ በቸርች ውስጥ ወይም በቤተክርስቲያን ስጥ አድሮ እናያለን ተልኳችን እኩል አለ የምንፈጽመው ተልኳችን ለዘርጆች ሁሉ እኩል አይደለም የምናዳርሰው በሰውና በሰው መካከል እንለያለን በተማረም አልተማረም በሀብታም በዳ እንለያለን እንለያለን ክርስቶስ ግን ደሙ ውስጥ ዘር የለም ሀብት የለም ድህነት ብልጥቅና የለም ሰው ነው ያለው በአጥያት ምክንያት የጠፋ የሰው ልጅ የሰው ልጅ የጠፋውን ሊፈልግና ሊያድን መጣ ሀብታሙ ከጠፋ ጠፍቷል ድሃውም የጠፋ ከሆነ ጠፍቷል የተማረውም የጠፋ ነው ያልተማረውም የጠፋ ነው ተልኳችን ለሁሉ እኩል እንዲሆን መጽሐፍ ቅዱስ ይመክረናል ከክርስቶስ የምንማረው ይንን ነው እነሱ አልገባቸውም ከሳምራዊት ጋር በማውራታቸው ከሳምራዊ ጋር በማውራታቸው እንዴት በዚህን ሰዓት ከእሷ ጋር ያወራላሉ ተለነጉ ከሴት ጋር በማውራታቸው በማውራቱ ሴት ብቻ ደም ሳምራዊ በመሆኗ ይህ ችግር ዛሬም አለ ተልኳችንን ከፍለን ነው የምንፈስመው ወደ ቤተ ክርስቲያናችን ሀብታም ጌታን ሲቀበል የሚሰማ ንልልታና ደስታ ዳደሞ ደግሞ ሲመጣ የምናሰማ በፍጹም አይገናኝም የሚታይ ነገር ነው የሚነበብ ነገር ነው ይሄ አቀባበላችን ይለያያል ምስጋናችን ይለያያል ቤተ ክርስቲያን ጥቅም ፈላጊ አይደለችም ነፍስ ፈላጊ ናት ቤተ ክርስቲያን ዝናና እውቅና ክብር ፈላጊ አይደለችም ቤተ ነፍስ ፈላጊ ናት የጠፋውን ነው እንጂ የምትፈልገው ሀብታም አትፈልገም የጠፋውን ነው እንጂ የምትፈልገው ምሁር አትፈልገም የጠፋውን ነው እንጂ የምትፈልገው ዳውን አትገፋም የጠፋውን ነው እንጂ የምትፈልገው ያልተማሩን አትገፋም ሰው ለወንጌል እኩል ነው ለክርስቶስ ተልኮ ሰው ሁሉ እኩል ነው ተልኮን ከመፍጸም የሚያስቆመው ኃይል አልነበረም ኢየሱስ አንድ ጊዜ እንዲህ አሉት ደቀ መዛሙርት ሉቃ 32 ላይ በዚያም ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገድል ይወዳልና ይቅርታ ፈሪሳውያን ናቸው ይላሉት ይወዳልና ከዚህ ውጣና ሂድ አሉት እንዲህ አላቸው ሄዳችሁ ለዚያች ቀበሮ እነ ዛሬና ነገ አጋንንት እናወጣለሁ በሽተኞችንም እፈውሳለሁ በሶስተኛ ሁንቋ እፈጸማለሁ በልዋት በአጭር ቃል መስራት የሚገባኝን ዛሬና ነገር ሳሰራ ሞትን ፈርቼ አደልም ማለት ነው የሰጠኝ ስራለ በዚህ ከተማ ልከው ነው የሚገባኝ በእርግጥ እስራኤል ወይም ደግሞ ኢየሩሳሌም አልተቀበለችኝም ይሁንና ግን ሞትን ፈርጄ አሁን ጨርቄን ጠቅልዬ ማቀን ብዬ ምርቅ ምሮጥ ሰው አይደለውም የማመጥ ሰው አይደለውም ሁለት ቀን ስራ ስራለሁ በሰው ያፈጸማለሁ ይሁንና ግን ይሁንና ግን ነቢይ ከኢየሳሌም ውጭ ይኖር ዘንድ ስለሚገባ ብሎ ወሌላ ከተማ ሲር ታዩታላችሁ እፈውሳለሁ አስተምራለሁ ወንጌልን ሰብካለሁ አጋንንትን አስወጣለሁ በቶች ይፈውሳለሁ ስላቸው ታያላችሁ ተልኮውን ከመፈጸም ሊያግደው አልቻለም ሊገሉት ፈልገዋል ተልኮውን ከመፈጸም ሊያግዱት አልቻሉም ከሰፈራችን ውጣ ብለውታል ተልኮን ከመፈጸም ሊያግዱት አልቻሉም ቤተክርስቲያን በየትኛውም ሁኔታ ውስጥ በምድር ላይ እንድትቆይ ሲፈቀድላት እግዚአብሔር የፈቀድላት እንድትቆይ ተልኮን እንድትፈጽም ነው የእግዚአብሔርን ፈቃድ በምድር ላይ እንዲፈጸም ለማድረግ ነው አደራምለው ለብቲያ መሪዎች ለአገልጋዮች ባጠቃላይ ቅዱሳን ጌታ ባልሰጠን ስራ ላይ ዘመናችን አይለፍ ጌታ ባላከን ጉዳይ ላይ ጊዜያችንን አናባከን ጌታ ቆጥሮ ባልሰጠንና ቆጥሮ በማይረከበን ነገር ላይ ጊዜያችንን አናባከን በአደራ እጃችን ላይ ባልተቀመጠ የአደራ መልእክት ላይ ጊዜያችንን አናባከን አናባከን ከቻልን ከወደድን ከፈቀድን እንመለስ ወደ ስራው እንመለስ ወደ ተልእኮ እንመለስ ወደ ሀሳቡ እንመለስ አጭር ነው ጊዜው በአጭር ጊዜ ውስጥ የሰጠውን ስራ መፈጸም ነበረበት የባከነ ጊዜ እንዳይኖር ቀን ከሌት በመንገድ ዳር በገበያ በገበያ ስፍራ በግለሰቦች ቤት በሐይቅ ዳር በጀልባ ላይ በሁሉም ቦታ ክርስቶስ ካለ ተልኮ አለ ክርስቶስ ካለ አደራን መወጣት አለ ስለዚህ ከጌታ አይን በመማር ከጌታን በመቀበል እሱ በሄደበት በመሄድ በእሱ መንገድ በመጓዝ የዘመናችን ቁጥር ተሰፍረው ባልተሰጠን በዚህ ምድር ላይ ስንኖር እንደ ቤተክርስቲያን እንደ ግለሰብ እንደ ቤተሰብ እንደ ቡድን እንደ ቡድን ያንዳንዱን ቀን ለእግዚአብሔር ፈቃድ ለእግዚአብሔር ዓላማ ለእግዚአብሔር ሐሳብ እንድናውል በጌታ እመክራችኋለሁ ላታስባችሁ ወዳለሁ ተልኮ የሚጠይቀው የጽድቅ ህይወት የቅድስና ህይወት የፍቅር ህይወት የርራ ህይወት የትትና ህይወት ነው ገንዘብ ሊያስፈልግ ይችላል ሌላም ሊያም ያስፈልግ ይችላል ግን ሁሉ ጊዜ በተልኮ ውስጥ ካለን በስራ ውስጥ ካለን ገንዘብ እጥረት አይሆንም ሁኔታዎች እጥረት አይሆኑም ስለዚህ ተልኮውን የሚጠይቀውን የህይወት መስዋዕትነት ከፍለን እንድንጓዝ መንፈስ ቅዱስ ሁላችንንም ይርዳል እዚአብሔር የባርካችሁ አመሰግናለሁ